ጥያቄ ጠይቃችኋለሁ 100 ብር አለ። የመጀመሪያው ጥያቄ የሳንቲሙ 1 ብር ባንድ በኩል አንበሳ አለ ባንድ በኩል ምንድን ነው? ኦኬ ባባ አራት ጥያቄ ቀራችኋል አራቱን ከመልሳችሁ 100 ብር ማለት ነው። እሺ ሁለተኛው ደግሞ ሩጫ እየተወዳደርክ ነው? ከዛ ሁለተኛ ላይ ያለውን ሰውዬ ስትቀድመው ስንተኛ ነው የምትሆነው? ሁለተኛ ላይ ያለውን ስቀድመው አትኛ ነው። አይ ሞከረ ትሰጣለህ። ሁለተኛ ነው። ብራቮ እሱ ባንድ ሰራ። ሶስት ይቀራሃል ሶስቱን ከመልሰ። ሶስተኛው ጥያቄ ደግሞ ፍሪጅ ውስጥ ዝሆን እንዴት ልንከት ይችላል? ሞከሪ ይገባበትን መንገድ አይ ሞከሩ ፍሪጅ ውስጥ ዝሆንን እንዴት ማስገባት እንችላለን? ዝሆን ውስጥ ፍሪጅ ማስገባት አይቀርም። በቃ ከፍተን ነው ያው። መጀመሪያው ጥያቄ የአንድ ብሩ ሳንቲም ላይ ማለት ነው እሱ ላይ በአንዱ በኩል አንበሳ አለ በአንዱ በኩል እንጃ ሞክሪ ድል ሰጥሻለሁ ነበር አንበሳ ሰው ነው አይደል ብር ሳ እኔ አላቅም የሆነ ሞክሪ በአንድ በኩል አንበሳ አለ በአንዱ በኩል የሰው ስዕል መሰለኝ የሰው ስዕል እኔ አላቅም ሞክሪ ድል እየሰጠሁሽ ነው ነይ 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 ማርያምን አላቅም ምን ባይለኝም ወይኔ ብቻም አላቅም ጥያቄ 100 ብር የመጀመሪያው ጥያቄ አንድ ሳንቲሙ ላይ ማለት ነው የአንድ ብሩ ሳንቲም ላይ በጀርባው አንበሳ አለ በፊት ለፊቱ ምን አለ? ሰው ነው መሳሪያ ያዘ። 5 ሳንቲም ላይ ነው የአንድ ብር ሳንቲም አለ አይደል? የአንድ ብር ሳንቲም ላይ በጀርባ ላይ አንበሳ ማይ ጎድ ተሸውቻለሁ በቃ ተበልቻለሁ ረሳሁት። 5 ጥያቄ 100 ብር። እሺ የመጀመሪያው ጥያቄ የ30 አመት ሰውዬ ስንት ልደት አለው? የ30 አመት አምስት ጥያቄ ከመለስክ 100 ብር አለ። የመጀመሪያው ጥያቄ የአንድ ብሩ ሳንቲም ላይ ማለት ነው ከጀርባው አንበሳ አለ ከፊት ለፊቱ ምንድን ነው? እንጃ አስተውሰ አንበሳ አለ ደግሞ እንትን ገምት ሞክር ቀበሮ በፊትለፊት ብቻ ነው እኔ የጠፋብኝ። እሺ አመሰግናለሁ ትሸልማለህ ከመለስ ጋር። የመጀመሪያው ጥያቄ የ30 አመት ሰውዬ ስንት ልደት አለው? 3 ስንት ጊዜ ልደት ይከበራል? በአስራ መቶ በሀያ መቶ በሰላሳ መቶ? 5 ጥያቄ አለ ሙሉን ከመለስክ 100 ብር አለ። እሺ የመጀመሪያው ጥያቄ የአንድ ብር የሳንቲሙ በአንድ በኩል አንበሳ አለው በአንደኛው በኩል ምንድን ነው? በአንደኛው በኩል እንጃኔ ልስተውስም ለሞክር አስባን እድል ልስጥ። በአንደኛው በኩል አንበሳ አለው በአንደኛው በኩል ደግሞ የሆነ ጠርዝ ነገር አለው 5 ጥያቄዎች አሉ ሙሉን ከመለሽ 100 ብር አለሽ። እሺ እሺ የመጀመሪያው ጥያቄ የሳንቲሙ አንድ ብር ላይ በአንድ በኩል አንበሳ አለ በአንድ በኩል ምን አለ? የኢትዮጵያ ካርታ። ሌላ አድል ልትሽ አይደለ? ሞክሪ። ቡና ቡና ኖ ያልኩሽ የአንድ ብሩ ሳንቲም ምን ይዛቸው ሳ ይዛል ብራቮ አራት ነው የቀረሽ። አራቱን ካሸነፍሽ ከመለሽ 100 ብር አለሽ። እሺ እሺ ሁለተኛው ደግሞ ሩጫ እየተወዳደርሽ ነው። ከዛ ሁለተኛ ላይ ያለውን ሰውዬ ስትቀድሚው ስንተኛ ነው የምትሆኚው? ሁለተኛ ላይ ያለውን ስትቀድሚው ሁለተኛ። ጎበዝ በጣም አሪፍ። 3 ጥያቄ ነው የቀረሽ። 3ቱን ካሸነፍሽ በቃ። እሺ እሺ አንድ ካለሽ ማለት ነው የምታካፍ ነገር ነው። ከዛ አንድ የካካፈልሽ ግን የማታገኘው ነገር ነው መልሰሽ ራስሽ አታገኘው። አንድ ሳካፈልኩት ግን ማካፈል የምትችይው
ሞክሪ። ሶስት ነው ይቀርሽ። አንድ ነው ግን ታካፈልኩ ድጋሚ አላገኘው። አዎ። ያ አምስት ጥያቄዎች አሉ። ሙሉን ከመለስክ 100 ብር አለ። እሺ? የመጀመሪያው ጥያቄ አንድ ብር ሳንቲሙ ማለት ነው። እሱ ላይ ባንዱ በኩል አንበሳ አለ። በሌላ በኩል ምን አለ? ሞክር ሞክር ሆነ ተፈልከው። ሞክር እድል ሰጣለሁ። አላስተውልኩትም። ሌላ ጠይቅ። ሞክራ። ሌላ ይሄንን ካልመለስኩ ለሌላ ምን ስለማንቺ ይሄንን ሞክር። እንደሆነ አላስተውልኩትም። አንድ በኩል አንበሳ አለ። አንበሳ አለ በጀርባ በፊት ለፊት። የሰው መስል ሞክር። የሰው ሌላ እድል ስጥሽ። ሰው አይደለም። አመጣለኝ። እሺ በቃ ፍሪጅ ውስጥ ዝሆንን እንዴት ማስገባት እንችላለን? ፍሪጅ ውስጥ ያው እንግዲህ ጥርሱ ነው የሚገባው። የዝሆን ጥርስ ሊገባ ይችላል? አይ ጥያቄ፣ እንዴት ሊገባ ይችላል ፍሪጅ ውስጥ ዝሆን? እንዴት ነው የምናስገባው ነው ማለት? ያው ጥርሱ ሊገባ ይችላል። ግን እንዴት ሊገባ እንደሚችል ደርሰሃል? ጥርስ ገብቷል? ሞክር። እንዴት የሚለው ነው ጥያቄው። እንዴት እናስገባ እንችላለን ነው። ያው ስለሚጠቅም ነው እኮ የገባ። ለምን ሳይሆን እንዴት እናስገባ እንችላለን ነው። እየሰጠሁ ነው እኮ ውድድ እንዴት ልናስገባ? እንዴት ዝሆንን ፍሪጅ ውስጥ ማስገባት እንችላለን? ጥያቄ። እኔ እኮ ቀንዱ ተገንጥሎ ቀንዱ ነው የሚገባው ነው ያለው። በቃ አልመለስከውም። የአንድ ሳንቲም ብሩ ማለት ነው። የእሱ ላይ በአንዱ በኩል አንበሳ አለ፣ በአንዱ በኩል ምንድን ነው? ሚዛን። በጣም ጥሩ። አራት ጥያቄ ነው የቀረ። አራቱን ከመለስክ 100 ብር ያንተ ነው ማለት ነው። እሺ፣ ሁለተኛው ሩጫ እየተወዳደርክ ነው። ከዛ ሁለተኛ ላይ ያለውን ሰውዬ ብትቀድመው ስንተኛ ነው የምትሆነው አንተ? ሶስተኛ። ሁለተኛ ያለውን ሰውዬ ነው የምትቀድመው ታዲያ? አንደኛ ነው። ሁለተኛ ያለውን ሰው ቀድሜዋለሁ፣ ሁለተኛው። ስለዚህ አንደኛ ነው። አይ መልሱ ግን ሁለተኛ ነው የምትሆነው። ገባ? እናመሰግናለን። አሎ ሙሉን ከመለሽ 100 ብር አለሽ ማለት ነው። እሺ፣ የመጀመሪያው ጥያቄ የአንድ ብሩ ሳንቲም ላይ ከባንድ ጎኑ አንበሳ አለ፣ ባንድ ጎኑስ ምንድን ነው? እረኛ። አናምስ ቁጥር አይደለ? የአንድ ብሩ ላይ ያንቺ ፈተንሽኝ። ሞክሪ፣ ድል ሰጥሻለሁ። አንድ ብሩ ላይ ቡና ነው። እሺ፣ ጥያቄው ልቀይርልሽ። ሁለተኛ እድል። እሺ፣ ሩጫ እየተወዳደርሽ ነው። ከዛ ሁለተኛ ላይ ያለውን ሰውዬ ቀደምሽው። ስንተኛ ነው አንቺ የምትሆኝ? ሁለተኛ። በጣም አሪፍ። አንድ መልሰሻል፣ አራት ይቀርሻል ማለት ነው። እሺ፣ ሶስተኛው ጥያቄ ደግሞ ዝሆንን እንዴት ፍሪጅ ውስጥ ማስገባት እንችላለን? ዝሆን ሲጀመር ፍሪጅ አይገባም። ሞክሪ። ልናስገባው የምንችልበትን መንገድ ዝሆን ፍሪጅ መግባት ስዕሉ ነው። በቃ ሁለት ያቂ። እሺ፣ ድልስሽ ፍሪጅ ውስጥ ዝሆን አይገባም። እሺ፣ አመሰግናለሁ። ጥያቄዎች ጠይቀሃለሁ። ሙሉን ከመለስክ 100 ብር አለ። እሺ፣ የመጀመሪያው ጥያቄ የአንድ ብሩ ሳንቲም ላይ በአንድ በኩል አንበሳ አለ፣ በአንድ በኩል ምንድን ነው? በአንድ በኩል አንበሳ አለ፣ በአንድ በኩል ጎፈር። ሞክር፣ እድል ሰጣለሁ። አንድ ብር ላይ አምስት ሳንቲም ላይ አንድ ብር ላይ ነው። ሚዛን። በጣም አሪፍ። አራት ጥያቄ ቀረሃል። አራቱን ከመለስ 100 ብር አለ። እሺ፣ ብራቮ። እሺ፣ ሁለተኛው ጥያቄ ደግሞ ሩጫ እየተወዳደርክ ነው። ከዛ በኋላ ሁለተኛ ላይ ያለውን ሰውዬ ስትቀድመው ስንተኛ ነው የምትወጣው? ሁለተኛ ላይ ስወጣ
ከኔ ፊት ሁለት ሰው ያለ ነው ወይስ ነው አይደለ? ከኔ ፊት አንድ ሰው ያለ ከኔ ጋራ ሁለተኛ እየተወዳደርክ ነው? ሁለተኛ ላይ ያለውን ሰውዬ ቀደምከው። አንተ ስንተኛ ላይ ትሆናለህ? ሁለተኛ። በጣም አሪፍ። ሶስት ጥያቄ ነው የቀረው። ሶስቱን ካሸነፍ እሺ ጋበስ። እሺ ሶስተኛው ጥያቄ ደግሞ ፍሪጅ ውስጥ ዝሆንን እንዴት ልናስገባው እንችላለን? ስጋው አርዶ ሶስቱን ይቀረ። ፍሪጅ ውስጥ ዝሆንን እንዴት ማስገባት እንችላለን? አይቻልም። ሞክር ሞክር። የምናስገባበት መንገድ አለ? ሞክር። የምናስገባበት መንገድ ያው ድንገት አንዱን አካሉን እንትን እንጂ እስካና እንትን አይቻልም። እስከነ ሙሉ አካል ላ ምሰለ ይሄን ሲል አምስት ጥያቄ ጠይቃለሁ። ሙሉን ከመለስክ 100 ብር አለ። እሺ የመጀመሪያው ጥያቄ የበሬ ልጅ ምንድነው? የበሬ ልጅ ምንድነው? የበሬ ልጅ ጥጃ። እንቦስ እንቦስ ምንድነው? እንቦስ። እሺ አምስት ጥያቄዎች ጠይቃለሁ። ሙሉን ከመለስክ 100 ብር አለ። እሺ የመጀመሪያው ጥያቄ ያንድ ብር ሳንቲም አለ አይደለ? እሱ ከባንዱ በኩል አንበሳ አለ። ባንዱ በኩል ምንድነው ያለው? ባንዱ በኩል አንበሳ ነው። አዎ ባንዱ በኩልስ ደሞ ሲዞር ማለት ነው። አይ ሌላ ዲገም ሞክራ። አይን ሞክር። እሺ እሺ ግማሹ አንበሳ ነው። አዎ አንበሳ ነው። ከዛኛው በኩል ባንዱ አንበሳ ነው። እንደዚህ ሲዞርስ? አንዱ አንበሳ ነው። እሱማ አንዱ አንበሳ ነው። ሲዞር ሲዞር ሌላ ለያ ቀይ ጥያቄ። እሺ እድል ሰጣለሁ። እሺ አንድ የ30 አመት ሰውዬ ስንት ልደት አለው? 30 ሞክር። 30 አይደለም ግን ሞክር። 30 ልጆች ሞክር። 30 አንድ ጥያቄ ከባድ ነው ሁላችሁ። እሺ 100 ብር ይኖርክ ነበር። እሺ ገናው ምንም ስላልመለስክ እናመሰግናለን። በቃ አላክ ወንድ።